ሰላም ደም ሰንብታችኋል ውድ ተመልካቾቻችን ከህይወት ቴሌቪዥን የዕለቱ መረጃዎች ዘነላችሁ ቀርበናል በቅድሚያማ በተረሰ ጉዳዮችን በማስቀደም እንጀምራለን የትጋት አብነት የሚረስ ያለው የጋሽ መርጋን ሰርቤሳ የህይወት ታሪክ የሚተርክ መጽሐፍ ለምርቃት በቃ ለባለቤቱ በቀን ከመቶ ጊዜ በላይ የደወለው ጃፓናዊ በቁጥጥር ስር ውሏል ተባለ ወደ ተመልካቾቻችን ከመረጃዎቹ ጋር ከእናንተ ጋር የምቆየው ኒሮ ማንከሊል ከመላው የህይወት ቴሌቪዥን ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው አብራችሁን ቆዩ። የትጋት አብነት የሚረስ ያለው የጋሽ መርጋን ሰርቤሳ የህይወት ታሪክ የሚተርክ መጽሐፍ ለምርቃት በቃ። የትጋት አብነት በሚል መጠሪያ ያለው የጋሽ መርጋ ሰርቤሳን የህይወት ታሪክ የሚተርክ መጽሐፍ በተመስገን ሳህለ ተጽፎ ለምርቃት በቅቷል። መጽሐፉን ጽፎ ለማጠናቀቅ 12 ዓመታትን የፈጀውና በ340 ገጾች የተዋቀረው ይህ ግለ ታሪክ መጽሐፍ የባለ ታሪኩ ቤተሰቦችና የአብያተ ክርስቲያናት መሪዎችን ጨምሮ ጥሪ የተደረገላቸው እንግዶች በተገኙበት መስከረም ቀን 5/2017 ዓመተ ምህረት በአቃቂ ቃሊቲ ቃለዩት ቤተክርስቲያን በድምቀት ተመርቋል። በመርሃ ግብሩ ላይ ዶክተር ማሙሻ ፈንታ የእግዚአብሔርን ቃል ያካፈሉ ሲሆን ዘማሪ ያገኘው ይደግ ዘማሪም አቀርቧል። የመርጋ ሰርቤሳና የባለቤታቸው ወይዘሮ ጸጋ ይምሩ 63ኛ ዓመት የጋብቻ በዓላቸውን ለማክበር በተዘጋጁበት ዋዜማ ለምርቃት የበቃው የትጋት አብነት መጽሐፍ በሀገራችን በሕክምና ቁሳቁስ አቅርቦት ጥገና አገልግሎት አሰጣጥ መስክ በቁጥር 1 ደረጃ አስተዋጽኦ ያበረከቱት በደርግ ዘመን ለቀበሌው ለቤተ ክርስቲያንም በረከት በመሆን የተሸለሙና ቤተ ክርስቲያን እንዳትዘጋ መሳሪያ የሆኑ በኑሯቸው በቃላቸውና በሀብታቸው ጌታቸውን በማገልገል ከቤተሰባቸው ጋር እውነተኛ የደቀ መዝሙርነት ሕይወትን በብዙ ትጋት ያሳዩት የመርጋ ሰርቤሳ ድንቅ ግለ ታሪክ መጽሐፍ በይፋም ለንባብ በቅቷል። በትምህርት ምክንያት በመርሃ ግብሩ ላይ መገኘት ያልቻለው የመጽሐፉ ጻፊ ተመስገን ሳህለ በቪዲዮ መልእክቱን ያስተላለፈ ሲሆን የትጋት አብነት መጽሐፍ በሚያዘጋጅበት ወቅት ከነጋሽ መርጋ ብዙ የህይወት መርሆችን በመማር ትህትናንና ትጋትን እንዳተረፈም ተናግሯል። በመርሃ ግብሩ ላይ የተገኙት የቀድሞ የደራሲያን ማህበር ፕሬዝዳንት አቶ ጌታቸው በለጠ በበኩላቸው መጽሐፉን በቀለም ብቻ ሳይሆን በእንባ የተጻፈ ታሪክ ሲሉ የተናገሩ ሲሆን ብዙ አባቶች ምን ታሪክ አለኝ ክብሩ የጌታ ነው እግዚአብሔር ካየ ይበቃል ባለ ታሪክ ያደረገን እግዚአብሔር ነው ይላሉ። ባለ ታሪኩ እግዚአብሔር ስለሆነ ቀሪው ትውልድ እንድንማርበት ይህን መጽሐፍ ወደ ቤት ይዘን እንገባ ይገባል በማለት ማክለዋል። የትጋት አብነት የሚል መጠሪያ ያለው የጋሽ መርጋ ሰርቤሳን የህይወት ታሪክ የሚተርክ መጽሐፍ በተመረቀበት ወቅትም ዶክተር ማሙሻ ፈንታ በዚህ አስቸጋሪ ዘመን ውስጥ ምሳሌ ሆነው ተገኝተዋልና ምሳሌያቸውንም እንከተል ብለዋል። እሳቸው በትዳራቸው 63 ዓመታትን በጽናት ለብዙዎች ምሳሌ ሆነዋል። በቀበሌም ይሁን በቤተ ክርስቲያን ያሳዩትን የሥራና የትጋት ምሳሌ ተደርገው ይወሰዳሉ። እሳቸው በትዳራቸው 63 ዓመታትን በጽናት ለብዙዎች ምሳሌ ሆነዋል። በቀበሌም ይሁን በቤተ ክርስቲያን ያሳዩትን የሥራና የትጋት ምሳሌ ተደርገው ይወሰዳሉ። በዚህ መጽሐፍ የተጻፉት ታሪኮቻቸው የእሳቸው ብቻ ሳይሆን የአቃቂ ቃሊቲ ቃለዩት ቤተ ክርስቲያን ጭምር ነው ሲሉ ተናግረዋል። የአባታቸው መርጋ ሰርቤሳና የእናታቸው ወይዘሮ ጸጋ ይምሩ የህይወት ታሪክ ለትውልድ እንዲተላለፍ ለረጅም ጊዜ ያሰቡ እንደነበር በመረቃ መርሃ ግብሩ ላይ በመድረክ ላይ የገለጹት ወይዘሮ አበባ መርጋና ጫልቱ መርጋ እንደገለጹት ነገር ግን መጽሐፉ ለህትመት በቅቶ ለማየት በመቻላቸው የተሰማቸውን ደስታ ነፍሴ ሆይ እግዚአብሔርን ባርኪ በማለት ጌታን አመስግነዋል። በአጠቃላይ በሙያቸው ከስራቸው ያሉትን ቴክኒሽያኖች ሱፐርቫይዝ በማድረግ በመቆጣጠር ስራዎች በጥራት ተሰርተው ለታካሚዎች ተጠግነው እንዲደርሱ አዲስ የመጣም ከሆነ በፍጥነት ተተክሎ ተግባር ላይ እንዲውል እንደ ኤክስሬይ፣ ሲቲ ስካን፣ ኡልትራሳውንድ፣ ኤምአርአይ፣ የላብራቶሪ መሳሪያዎች እንደ ማይክሮስኮፕ የመሳሰሉትን በማስመጣትና በአሰምብሊ ስራ ላይ በጣም ትልቅ አስተዋጽኦ ያደረጉ ባለሙያ ናቸው። እንግዲህ ስለ ጋሽ መርጋ ባጭር ጊዜ ተናግሮ የሚያልቅ አይደለም። ወላጆቼም በጣም አከብራቸዋለሁ፣ በጣም ወዳቸዋለሁ እና በኑሯቸው ብዙ
ብዙ መልካም ምስክርነት ሰጥተውኛል ከወላጅነት ባለፈና እንዲህ በተመቻቸ ሁሉ ነገር ስኬት በሆነበት ሳይሆን በውጣ ውረድ ውስጥም ቢሆን መልካም አራያ ነው ያላቸው አባቴ ደግሞ በብዙ የቀድሞ ታሪኩን በቃ ከረኝነት ጀምሮ እግዚአብሔር እንዴት እንዳሰበው አልፎ ደግሞ ያንድ ካምፓኒ ሐላፊ ሆኖ ደግሞ በዛው መጠን እግዚአብሔርን አክብሮ ሳይ ብዙ ስላባቴ ሰማ ስለነበር ይሄ ታሪክ ቢጻፍ ለትውልድ በተለይ ደግሞ በስራው ያለው ትጋት ከራሱ አልፎ ለኔ በስራ በጣም እንድተጋ ያደረገኝ ይሄ ትውልድ ይድረሰው ትውልድ ይስማው የሱ ትጋት ብቻ ሳይሆን የረዳው እግዚአብሔር በቃ ነፍሴ ሆይ እግዚአብሔርን ባርኪ ብሏል እና ምኞትሽን ከበረከት የሚያጠገብ ይላልና ምኞታችንን ከበረከት ያጠገበው ከረኝነት አንስቶ እስከ አንድ ካምፓኒ ሐላፊ ያደረገውን አምላክ ገኖ እንዲታይ ፈልክ ስለነበረ እግዚአብሔር አደረገው ክብሩን ለእግዚአብሔር ሰጣለሁ። ቢሊግርሀም ኢቫንጀሊስትክ አሶሴሽን እና በሳኑዚ ከተማ የምትገኘው የመድኃኒዓለም ቤተ ክርስቲያን ለቆሼ ማህበረሰብ የማዕድ ማጋራትና የምግብ ቁሳቁስን እርዳታ አደረጉ። በቢሊግርሀም ኢቫንጀሊክ አሶሴሽን እና በሳኑዚ ከተማ የመድኃኒዓለም ቤተ ክርስቲያን ጀሙና አካባቢው ቃለዩት ቤተ ክርስቲያን በመተባበር ከ230 በላይ ለሚሆኑ ለቆሼ ማህበረሰብ የማዕድ ማጋራትና የምግብ ቁሳቁስ እርዳታ ተደርጓል። በመርሃ ግብሩ ላይ የቢሊግርሀም ኢቫንጀሊክ አሶሴሽን በኢትዮጵያ ዳይሬክተር የንፋስ ስልክ ላፍቶ ከተማ ወረዳ 1 የመንግስት ተወካዮች የፍትህ ጸጥታ አካላት በሳኑዚ ከተማ የመድኃኒዓለም ቤተ ክርስቲያን ተወካዮች ጥሪ የተደረገላቸው እንግዶችም ተገኝተዋል። በቢሊግርሀም ኢቫንጀሊክ አሶሴሽን በኢትዮጵያ ዳይሬክተር የሆኑት ሃንስ ማንገር እንደገለጹት ያገልግሎቱ ዋና ዓላማ ለሰዎች መንፈሳዊ አገልግሎት ብቻ ሳይሆን ሁለንተናዊ ፍላጎትን ማሟላት ነው በማለት እንዲሁም የካቲት 1 እና 2 በመስቀል አደባባይ የሚደረገውን መለኮታዊ ጉብኝት በኢትዮጵያ በሚል የተዘጋጀውን ፕሮግራም መኖሩን ማስተዋውቀዋል። It is exciting for us to be here on the New Year's Eve. በአዲሱ ዓመት ዋዜማ ደግሞ ከህዝቡ ጋር በመሆናችን በጣም ልዩ ደስታ ይሰማኛል። For us it feels almost like time travel because we're now in 2016 to 17 and of course our year would be a different one. የኛ የዘመን አቆጣጠር የተለየ ቢሆንም በዚህ ሀገር ደግሞ ከ2016 ወደ 2017 መሸጋገሪያ ስለሆነ ይሄ በጣም ደስ የሚለን ነው። The reason we are here in Ethiopia and in Addis Ababa with the Bilgram Evangelistic Association is that we are preparing for something called Encountering God in February next year. የቢሊግርሀም የወንጌል አገልግሎት በኢትዮጵያ የሚገኝበት ዋናው ምክንያት መለኮታዊ ጉብኝት ለምድራችሁ እንዲሆንና ለኢትዮጵያ ደግሞ መለኮታዊ ጉብኝት እንዲበዛ ነው። What we are preparing is for a large event that is called the Encountering God in the Meskel Square on February 8 and 9 next year. በሚቀጥለው ዓመት ምረት በ2017 የካቲት 1 እና 2 መለከታዊ ጉብኝት ለኢትዮጵያ በሚል መሪ ሐሳብ በመስቀል አደባባይ ለሚደረገው ዝግጅት ነው በዚህም የምንገኘው። But part of our vision is to also help the whole person and not only spiritual but also practical as here today. ዋናው ዓላማችን የሰውን ሁለንተና ለማገልገል ነው መንፈሳዊ ፍላጎቱን ብቻ ሳይሆን ስጋዊውንና ሁለንተናዊ ፍላጎቱን ለማሟላት ማገልገሎታችን። የኢትዮጵያ ቃለዩት ቤተክርስቲያን የሙያተኞች ክፍል አስተባባሪና የጀሙ ቃለዩት ቤተክርስቲያን መሪ የሆኑት መጋቢ ዮሴፍ በቀለ በበኩላቸው ክርስቶስ የሚከብርበት አንዱ አቅመ ደካሞችን የማገዝ ተግባር ነውና ይህም ተጠናክሮ መቀጠል አለበት ሲሉ ማሳስበዋል። እንግዲህ አሁን የተመለከታችሁት በጀሙና አካባቢዋ ቃለዩት ቤተክርስቲያን ከቢሊግርሀም ኢቫንጀሊስቲክ አሶሴሽንና በሳን ሆዜ ከመትገኛው ከመድኃኒዓለም ቤተክርስቲያን በመተባበር ለ230 ቆሼና አካባቢው በጥልቅ ድህነት ውስጥ የሚገኙ ማህበረሰቦችን የ2017 ዓመተ ምህረት የአዲሱን ዓመት የበዓል ምክንያት በማድረግ የተደረገ የማዕድ ማጋራት እንዲሁም ደግሞ የዘይትና የምግብ ዱቄት ድጋፍ ነው የነበረው። እንግዲህ ይህንን በማድረግ ከዚህ በፊት የጀሙና ከየቃልዮት ቤተክርስቲያን 30-20 ሰዎችን በየአመቱ በየበዓሉ ተረዳ ነበር እንዳቅሟ እግዚአብሔር ይህንን መሻቷን ጸሎቷን ሰምቶ
ዛሬ ደግሞ 230 የሚደርሱ ሰዎችን እንደተመለከታችሁት በዚህ ቦታ ፌስታል ወጥረው ቆሻሻ እየሰበሰቡ የሚሸጡ ቤት የሌላቸው የአካል ጉዳተኞች በኤችአይቪ ኤድስ ታመው የሚሰቃዩ ባል የሌሏቸው 5 6 7 ልጆችን የሚያሳድጉ በልዩ ልዩ ችግር ውስጥ ያሉ ወገኖቻችንን የነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 የመንግስት ተወካዮች የፍትህና ጸጥታ አካላት ጥሪ የተደረገላቸው እንግዶች የቤተክርስቲያኒቱ መሪዎችና አገልጋዮች በተገኙበት በእንዲህ መልኩ ሲከበር ቆይቷል። ወንጌልም በተለያየ እምነት ከኦርቶዶክስ ከእስልምና ከኦንጂሰስ ከተለያዩ ሃይማኖት የሌላቸው ጭምር በዚህ ድጋፍ ላይ ተሳትፈዋል። ወንጌል ተሰብኳል። ጸሎት ተደርጎላቸዋል። ተስፋ እንዳይቆርጡ በጣም ተቃሚ ተፈላጊ ዜጋ እንደሆኑ እግዚአብሔር የሚባል አባት ፈጣሪ እንዳላቸው እንዲጽናኑ መልእክት ተላልፏል። እንዲሁም ደግሞ በአሉን ቅዱሳን በእያለንበት በዚህ መልኩ የተጎዱ ወገኖችን ያሳብን እንድናሳልፍ የተለያየ ወገኖች መልእክታቸውን አስተላልፈዋል። በሳኑዜ ከተማ የመድኃኔዓለም ቤተ ክርስቲያን ተወካዮችና በመርሃ ግብሩ ላይ ተሳታፊ የሆኑ አካላት ለ2017 ዓመተ ምህረት የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። እንኳን አደረሳችሁ ማለት ፈልጋለሁ። ዘመናትን የፈጠረ አምላክ 2016ን አሸጋግሮን እንደገና ወደ 2017 እንድንደርስ ያደረገን አምላክ ስሙ የተባረከ ይሁን። ሁላችሁም መልካም አዲስ ዓመት እግዚአብሔርን የምታዩበት እግዚአብሔርን እጅ የምታዩበት እግዚአብሔርን የምናከብርበት በምድራችንም ላይ ሰላም ረፍት የሚሆንበት ዘመን እግዚአብሔር ያድርግልን። ውድ ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘነው መረጃዎች እናልፋለን። የቀድሞ የአሜሪካ ፕሬዝዳንት የነበሩ ዶናልድ ትራምፕ የተጠናከረ ጥበቃ ይገባቸዋል ሲሉ በአሜሪካ የሚገኙ የአብያተ ክርስቲያን መሪዎች አሳሰቡ። ባልደረባችን ኤፍሬም በላይ ተጨማሪ ያለው። የቀድሞ የአሜሪካ ፕሬዝዳንት የነበሩ ዶናልድ ትራምፕ ለሁለተኛ ጊዜ የግድያ ሙከራ ከተደረገባቸው በኋላ የተሻሻለ ጥበቃ እንዲደረግላቸው የአብያተ ክርስቲያናት መሪዎች ጥሪ አቀረቡ። ዶናልድ ትራምፕ ከሁለተኛው ግድያ ሙከራ ያመለጡ ሲሆን በሳቸው ላይ ታሰበው በጥቃት የመግደል ሙከራቸውም ከሽፏል። ጥቃት አድራሹ ማርቲን ካውንቲ ሲያመልጥ በአካባቢው የነበረ የወንጌል አማኝ በመከተል የተሽከርካሪውን የሰሌዳ ቁጥር በማየት በፍሎሪዳ ውስጥ እንዲያዝ አድርጎታል። በትራምፕ ላይ የተቃጣው የግድያ ሙከራ ይሄኛው ሁለተኛ ሲሆን ከሁለት ወራትም በፊት በትለር ፔንሲልቬኒያ ውስጥ በተደረገው የዘመቻ ሰልፍ የተሰነዘረው ጥይት ፕሬዝዳንቱን ጆሮ መጥቶ ሲያልፍ አንድ የድጋፍ ሰልፍ ተካፋይ የነበረውም ሰው ተጎድቷል። ሌሎች ደግሞ በጥይት ቆስለዋል። እንደ አውሮፓውያን አቆጣጠር በ2024 ከሚካኤል ፕሬዝዳንታዊ ምርጫ በፊት ከምክትል ፕሬዝዳንት ካማላ ሃሪስ ጋር ጠንካራ ፉክክር የነበራቸው ጊዜ የቅርብ ትውስታ ሲሆን በትራምፕ ላይ የተደረጉትን የግድያ ሙከራዎች በዩናይትድ ስቴትስ የሚገኙ የወንጌል አማኞችና የቤተክርስቲያን መሪዎችም የተሻሻለ ጥበቃ እንዲደረግላቸው ጥሪ በማቅረብ የጋራ ጸሎት አድርገውላቸዋል። ዘገባውን ከክርስቲያን ፖስት አገኘነው። ወደ ተመልካቾቻችን ለዛሬ ከያዝንላችሁ መረጃዎች ወደ መጨረሻው መረጃ ስናልፍ ለባለቤቱ በቀን ከመቶ ጊዜ በላይ የደወለው ጃፓናዊ በቁጥጥር ስር ውሏል ተባለ። ባልደረባችን ኤፍሬም በላይ ተጨማሪ ያለው። የ38 ዓመቱ ወጣት በማይታወቅ ስልክ ቁጥር ከአንድ ወር በላይ ሲደውል ነበር ተብሏል። በጃፓን በስራ ምክንያት የተራራቁ ባለትዳሮች አንዱ የሌላኛውን ስልክ የመጥለፍ ልምድ እንዳለ ይነገራል። በዮክ ግዛት የአማጋሳንኪ ከተማ ነዋሪ ሆነው የ38 ዓመት ወጣት በማይታወቅ ስልክ ደውሎ ባለቤቱ ካነሳች በኋላ ምንም ነገር ሳይናገር ስልኩን ይዘጋ ነበር ተብሏል። የ31 ዓመቷ ባለቤቱ በፈረንጆቹ ሐምሌ ወር መጀመሪያ አንስቶ ከማይታወቅ ስልክ ቁጥር የሚደርሳት ጥሪ ሲረብሻት መቆየቱን ተገልጻለች። በመሆኑም በድጋሚ እንዳይደውል ብሎክ ለማድረግ ባለመቻሏም ከአንድ ወር በላይ ጥሪው መቀጠሉንም የተናገረችው ምሽት ላይ በባለቤቷ ስልክ ጌም ስትጫወት ግን ያልተለመደው ተደጋጋሚ የስልክ ጥሪ ይቆማል። እንስቷ በሐምሌ ወር የመጀመሪያ የስልክ ጥሪ በነሐሴም ሲቀጥልና ከባሏ ጋር ስትተኛ የመቆሙ ነገር ጥርጣሬዋን በባሏ ላይ አድርጋ ለፖሊስ ጥቆማ ትሰጣለች። የፖሊሱ ምርመራ የፈራችውን እውን አድርጎት ደውሎ ድምጿን ሰምቶ የሚዘጋው ግለሰብ ባሏ መሆኑን አረጋግጧል። ፖሊስም ሚስቱን በማይታወቅ ስልክ ቁጥር በመደወል ሲያጨናንቅ የከረመው ወጣት ስልክ መጥለፍን የሚከለክለውን የጃፓን ሕግ ተላልፏል በሚልም በቁጥጥር ስር ውሏል። ግለሰቡ በፖሊስ ሲጠየቅም ሚስቴን ወዳታለሁ፣
የስልክ ጥሪውን አድርጌ ምንም ሳልመልስ እዘጋዋለሁ ሲል ስልኳን መጥለፉን የሚያረጋግጥ ምላሽ ሰጥቷል። በጃፓን በስራ ምክንያት የተራራቁና የሚቀኑ ባለተዳሮች አንዱ ሌላኛውን ስልክ የመጥለፍ ልምድ እንዳለም ይነገራል። የአማጋሳንኪ ፖሊስ ግን በቀን ከመቶ ጊዜ በላይ የሚደወለው ግለሰብ ከሚስቱ ጋር በአንድ ቤት ውስጥ የሚኖር መሆኑን በመጥቀስ በአንድ ጣሪያ ውስጥ የሚኖሩ ባለተዳሮች በስልክ መጥለፍ ሲካሰሱ ይህ የመጀመሪያ ነው ብሏል። መረጃውን ከአላይና አማሪካ ገኘ ነው። ውድ ተመልካቾቻችን ከህይወት ቴሌቪዥን ወደ እናንተ ያደረስንላችሁ የመረጃ ሰዓታችን ይህን ይመስል ነበር። መረጃዎቹን ወደ እናንተ ያደረስነው እኔ ሮማን ከሊል ከመላው የህይወት ቴሌቪዥን ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።